ሩሲያና ኢራን ጥምረትና ግንባር ለመፍጠራቸው የእስራኤል ዳተኛነት ነው ሲሉ የዩክሬኑ ፕሬዚዳንት እስራኤልን ዘልፈዋታል። ምዕራባውያኑ ፑቲንን ብቻቸውን አስቀረናቸው ሲሉ ጮቤ ቢረግጡም ፑቲን ግን ከኢራን ከቻይናና ከሰሜን ኮሪያ መንግስታት ጋር አንድነታቸው የተጠናከረ መሆኑ ይታያል። እናም ምዕራባውያኑ አይውጡታይ ተፈቶኖባቸዋል። ድፍረታቸው በሐፍረት እየተሸፈነባቸው ከወቁኝ ወደ ደብቁኝ ወርደዋል። በሌላም ዜና አሜሪካውያኑ ፕሬዚዳንታቸውን በዩክሬን ያዙትንና የሚከተሉትን አቋማቸውን ሁሉ መልሰው ያጤኑት ዘንድ በጽኑ አሳስበዋቸዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የእስራኤል መንግስት ሚናውን በግልጽ ለይቶ ያለማሳየቱ የሩሲያና ኢራንን ጠንካራ ትብብርና ግንባር ፈጥሮ ለዩክሬን ተጨማሪ እልቂት ወልዷል ሲሉ የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ምሬታቸውን ገልጠዋል። ዘለንስኪ ከሩሲያ ጋር ወደ ጦርነት ከገቡበት ጊዜ ጀምሮ በእስራኤል ላይ ቀጥተኛ ዘለፋ ሲሰጡ ይህ የመጀመሪያ መሆኑም ነው የተሰማው። ዘለንስኪ ከዕለታዊው የእስራኤሉ የዜና ተቋም ሃሬትስ ጋር በነበራቸው ቃለ ምልልስ የልህ ማብራሪያቸው እስራኤልን በቀጥታ በጣታቸው የሚወጓት ነው የሚመስሉት እናንተ የእስራኤል ፖለቲከኞች አሉ። ፍርሃት ያራደው ልባችሁ ባያመነታና ከአንዳች ቁርጥ ውሳኔ ላይ ብትደርሱ ኖሮ ዛሬ ሩሲያና ኢራን በአንድ ግንባር ቆመው አይፈነጩብንም ነበር ነው ያሉት ዘለንስኪ። ኢራን በትክክል በብዙ መቶ የሚቆጠሩ የሙሃጂር 6 እና የሻሂድ 136 የሰው አልባ የጦር አውሮፕላኖቿን ለሩሲያ መስጠቷ በብዙዎች ዘንድ ይነገራል። ሩሲያ የኢራንን ድሮኖች ተጠቅማ በበርካታ የዩክሬን ክፍሎችና በዋና ከተማ ኪቭ ላይም የተጠናከረ ጥቃት ማድረሷም ይታወቃል። እስራኤል ከዩክሬን ተደጋጋሚ ወታደራዊ ድጋፍ ጥያቄ ቢቀርብላትም ከወታደራዊ ድጋፍ ይልቅ የሰብአዊ እርዳታ ለዩክሬን መስጠቷ ነው የሚነገረው። አክሲዮስ ዜና ምንጭ ባለፈው ሳምንት ዘገባው ዩክሬን ለእስራኤል የአይረን ዶም የሚሳይል መከላከያን ትሰጣት ዘንድ ደብዳቤ መላኳን መግለጧ አይዘነጋም። እንደ ዘለንስኪ ማብራሪያ ታዲያ እስራኤል የአየር መከላከያ ለኛ መከልከሏ ብቻም ሳይሆን የሚያስቆጨው ነገር ኢራን የሰው አልባ የጦር አውሮፕላኖቿን ሸጣ ከሩሲያ በምታገኘው የረብጣ ቢሊዮን ዶላር ምናልባትም ትሪሊዮን ዶላር ኢራን የኒውክሌር ጦር መሳሪያዋን ግቧን ልታፋጥንበት ያስችላታል። ውስብስቡ ችግር ከኛ ባለፈ ለራሷ ይተርፋታል ነው ያሉት ዘለንስኪ። አሉ ነገሩን በይበልጥ እያብራሩ እናንተ የእስራኤል ባለስልጣናት እስኪ ይህን ጥያቄ መልሱልኝ፣ ሩሲያ ለኢራን ምን ያህል ገንዘብ እንዴት እንደከፈለቻት አይታወቅም ወይ? ምናልባትም ኢራን ከሩሲያ ላይ ገንዘብ አልተቀበለችም ይሆናል። ለምን ካላችሁ ደግሞ ሩሲያ በኢራን የኒውክሌር ፕሮግራም ያላትን የጸና አቋም እናንተው ልታስቡት ትችላላችሁ። ይህ ማለት ደግሞ የሚያሳየው የኢራንና የሩሲያን ትብብርና ጥምረት ነው ሲሉ ገልጠዋል። ይኸው የዘለንስኪ ወቀሳና ዘለፋ ታዲያ ከአሜሪካ የዴሞክራቲክ ሰናተር ክሪስ ማርፊና ከሪፐብሊካኑስ ኮንግረስ ተወካይ አዳምስ ኪንሲንገር የመልስ ወቀሳና ተግሳስ ተሰጥቶበታል። በሩሲያና ዩክሬን ጦርነት ስንቶች የሚተማመኑ ተከዳድተውበታል፣ የሚቀራረቡት ተራርቀውበታል፣ መንግስታት ተዛዝበውበታል ተዛዝተውበታልም። ሌላው ቀርቶ የበርካታ ሀገራት ህዝቦችን ከመሪዎቻቸውና ከመንግስታቶቻቸው ጋር አናክሶ ቤተ መንግስት አስለቅቆ አሰድዷል። በዚህ ረገድ ደግሞ የስሪላንካን እንዳብነት ማንሳት ይቻላል። ሌላውና ጉዲያስ ባለው ደግሞ የአውሮፓን ሀያላን ወገባ ሽመድምዶ ምላሳቸውን ያሰረው ወዲያም ፖለቲካዊ ያለመረጋጋትን ያመጣም ጉዳይ ሆኗል። በጣሊያን የፖለቲካ መሪዎች ዘንድ የተጋመዱ ጥምረቶች ሳይቀሩ መጠዛጠዛቸውና የሀገሪቱ ፖለቲካዊ ማዕበል መስከን ተስኖት ከነተቃውሞና ክፍተቱ አዲስ ጠቅላይ ሚኒስትር መምረጡ ከዚያም ጋር ተያይዞ የሀገሪቱ የምጣኔ ሀብት መላሸቁ በጥልቀት የሚታይ ሆኗል። በተመሳሳይ እንግሊዝ የፖለቲካ ትኩሳት ወላፈኑ እየተጋረፈ በጥቂት ወራት ብቻ ሁለት ጠቅላይ ሚኒስትሮችን ለማየት በቅታለች። እንግሊዝ ቦሪስ ጆንሰንን በህዝቧ ተቃውሞ ከስልጣን ልታነሳ በቃት ደግሞ የሀገሪቱ የምጣኔ ሀብት ክፉኛ የመጎዳቱ ነገር እንደሆነም ይታወቃል። አሁን ካለው የዓለም ተጨባጭ እውነታ አንጻር የምዕራባውያኑ የህብረትና አንድነት ድምፅ ጸጥታ የሰፈነበት ይመስላል። ለምን ቢሉ ደግሞ ሁሉም በየራሱ ማጀት የሚላስ የሚቀመሰው ጉዳይ ከሀሳብ በላይ ጭንቀት ሆኖበታልና ነው። ዛሬ ላይ እንደ እንግሊዝ የምጣኔ ሀብት ችግር ገመናው አፍጥጦ የወጣበት ሀገር አምጡ ድገሙ ቢባል አይገኝም ነው የሚባለው። ቦሪስ ጆንሰንን በማያገባህ ገብተሃል፣ ከሰጠንህ ኃላፊነት አልፈህ ከአሜሪካ ፖለቲከኞች ጋር እየተመሳጠርህ ነፍሰሃል፣ የብሪታንያን ተጨባጭ ችግር ከማየት ይልቅ ከሩሲያ መሪዎች ጋር እየተሟገትህ ይብሱን ልታስፈጀን ነው ሲሉ እንግሊዛውያኑ በቀደ
የቀደሙት ጠቅላይ ሚኒስትራቸው ቦሪስ ጆንሰን ላይ ተቆጥተው ብቻ ሳያቆሙ ቤተ መንግስታቸው ለቀው መሰስ እንዲሉ ማድርገዋቸዋል። ያንን ተከትሎ እንግሊዝ ፀሐይ አይጠልቅባትም ሲሉ ቀደምቶቹ ዜጎቿና ታሪኮቿ የተመጻደቁላት ሀገሪቱ ዛሬ ላይ የረጅም ዘመን መሪዋን ንግስት ኤልሳቤጥን በሞት ስታጣ ፖለቲካ በዘለላ ክር ላይ እንደታሰረ ክብደት ጅዋጅዌ ውስጥ እንደነበር አይዘነጋም። ያኔ ታዲያ ወይዘሮ ሊስትረስ በአፍላይ ስልጣን ቀናት የወጣትነት ስሜት የንግስቲቱን ህልፈት ጥልቅ ሀዘን ድባብ ተጭኗቸው ሀዘንተኛቸውን በወጉ ለመሸኘት እንኳን የሀገራቸው የምጣኔ ሀብት ውድቀትና የህዝባቸው ቁጣ አይኑን ሲያጉረጠርጥባቸው እየታሰባቸው ወዲያ ራቅ ሲልም የሩሲያ በዩክሬን ላይ ጦርነት አዋጅና ከዚያ አስከትለው ፑቲን ሀገራቸውን ጨርሰው ሊያጠፏት መዛታቸውን ሲያሰሉት እየዘገነናቸው በሀሳብ እንደራዡ ወይዘሮ ሊስትረስ በቁም እንደቃዡ ያንን የእንግሊዝን ቤተ መንግስት በስንት የምርጫ ትንቅንቅ በሳቅ እንደገቡበት ሳይቆዩበት በሚያሸማቅቅና በሚያሳፍር በገዛ ፈቃዴ ስልጣን የለቀቅ ያለው እንዲሉ አስገድዶ የቋመጡለትን የጠቅላይ ሚኒስትርነት ስልጣን እንዲያስረክቡ አድርጓቸዋል። ይሄ ሁሉ ስልጣን ከህዝብ የሚሰጥና መልሶም በህዝብ የሚገፈፍ መሆኑን ትልቁ ማሳያ ሆኗል። ብሪታንያ ዛሬም ሌላ ጠቅላይ ሚኒስትር ሰይማለች፣ ሪሺ ሱናክን። ሱናክ የዘር ሀረጋቸው ሲመዘዝ ከምስራቅ አፍሪካ እንደሆነ ስሩ ይታያል። ከዚያ ወደ ብሪታንያ በተሰደዱት የህንድ ፑንጃብ ጎሳ ሳውዛምፕተን ውስጥ እንደ አውሮፓውያኑ አቆጣጠር በግንቦት 12980 ነው የተወለዱት። ሰውየው ብሪታንያን ለመምራት ትውልድ ኤዥያዊ የመጀመሪያው ጠቅላይ ሚኒስትርም ናቸው። ሱናክ ከወይዘሮ ሊስትረስ ስልጣን የተረከቡበት ጊዜ ደግሞ የሀገሪቱ የምጣኔ ሀብት በከፋ ዙሪት ውስጥ ወድቆ ማከሚያ በታጣለት ጊዜ ነው። ሱናክ በእንግሊዝ በሰላሳ ዓመታት ታሪክ ታይቶ የማያውቅ የአምቡላንስ አገልግሎት ሰጪዎች የስራ ማቆም አድማ ተደግሶባቸዋል። ወዲያ ማዶ ደግሞ በእንግሊዝ ጉያ ውስጥ ገብቶ የእሳት እቅፍ የሆነው የሩሲያ ዛቻ በሰባት ሳምንታት ለሶስተኛው አዲሱ ጠቅላይ ሚኒስትር የተዘረጋ የመልስ መስጫ ባዶ ወረቀት ነው። በምዕራባውያኑ ጥቅል መጠሪያ የሚጠቀለሉትና በአሜሪካ ፊት አውራሪነት የሚመሩት ሁሉም በሚባል ደረጃ የውስጣቸው ችግር ወደ ውጭ እየወጣ ይታይዟል። ዋሽንግተን ፖስት ዛሬ ባወጣው ዘገባው ደግሞ ዓለም ምን የእንግሊዝን ብቻ ያወራል፣ አሜሪካን ፈተናዋ በርክቶና በርትቶባት የለም ወይ ሲል ያሳያል። አሜሪካ ባላንጣዎቼ በምትላቸው እንደ ሩሲያ፣ ቻይና፣ ኢራንና ሰሜን ኮሪያ የተቃጣባት ችግር ስታዝለው፣ ሲነክሳት፣ ስታወርደው፣ ሲያለቅስባት ያማነሰች ሲል ደግሞ ዛሬ ከገዛ ህዝቧ በዩክሬን የገባችበትንና የያዘችውን አቋም መልሳ ታጤነው ዘንድ ማሳሰቢያ ደርሷታል ነው ያለው። የአሜሪካው ፕሬዚደንት ጆ ባይደን ከገዛ ፓርቲያቸው በአስቸኳይ በዩክሬን የሚከተሉትን ግትር ስልት ትተው ከሩሲያ ጋር ቀጥተኛ ድርድርና እርቅ ይፈጽሙ ዘንድ ነው ያሳሰቧቸው። ይህንን የፓርቲያቸውን አካላት ወቀሳ የሰሙት አዛውንቱ ፕሬዚደንት ጆ ባይደን የሚሰሙት ነገር በጆሯቸው አልፎ ከባድ ሸክም የሆነባቸው ይመስል የተሸበሸበ ፊታቸውን የባሰ የተረበሸ አስመስሎት ታይተዋል። አሁን ፕሬዚደንቱ በሀገር ቤት ለዩክሬን የያዙት የወታደራዊ ድጋፍ አቋማቸው በተቃውሞ ተንገዳግዷልና ያንን ቀዳዳ የሚጠቅሙበት መርፌ እንደሚቸግራቸው ይታመናል። 30 የዴሞክራት ፓርቲ አባላት ለዋይት ሀውስ በጻፉት ደብዳቤያቸው ላይ የጠቀሱት ፍሬ ነገር የፕሬዚደንቱን ራስ ማዞሩ ሲናገር አሜሪካ እስካሁን ከሩሲያ ጋር በዩክሬን እጅ ለመዋጋት ስልት ስትነድፍ እንጂ የእርቅና የሰላምን መንገድ ስትቀይስ አልታየም ነው ያሉት። ዴሞክራቶቹ ከዚያም ውጪ በብዙ ሺህ ለሚቆጠረው እልቂትና ከ13 ሚሊዮን በላይ ዩክሬናውያን ለተፈናቀሉበት የሩሲያ ጦርነት ዋናዋ ምክንያት አሜሪካ መሆን የለባትም ነበር ምን ያሉት። ዴሞክራቶቹ በማጠቃለያቸውም ከሩሲያ ጋር የመደራደር የሚሆን የመስማማቱ ነገር የዩክሬን እንጂ የአሜሪካ አይደለም ሲሉ ለፕሬዚደንታቸው አይተው አሳይተዋቸዋል። የአሜሪካዋ የተወካዮች ምክር ቤት አፈ ጉባኤ ወይዘሮ ናንሲ ፔሎሲ ደግሞ የሩሲያን ዩክሬንን መውረር በተመለከተ በዓለም አቀፍ ስብሰባ ላይ ያደረጉት ንግግር ሀገራቸው አሜሪካ ለዩክሬን የምትሰጠውን ድጋፍ የምታቆመው ሪፐብሊካን ስልጣን ከያዙ ብቻ ነው ሲሉ ደምድመውታል። አሜሪካ በጦርነት አባዜ ውስጥ ላለችዋ ዩክሬን እስካሁን የሰጠችው ወታደራዊ ድጋፍ 60 ቢሊዮን ዶላር መድረሱ ይነገራል። ትንታኔ ዘገባውን ስናዘጋጅ በዋቢነት ስታርስ አንድ ስትሪፐስን፣ ሲኤንኤንን፣ ቢቢሲን፣ ኢየሩሳሌም ፖስትና አልጀዚራን ተጠቅመናል።